በኢትዮጵያና ህንድ መካከል ያለው የንግድና የባህል ግንኙነት በርካታ ዓመታትን ያስቆጠረ ይሁን እንጂ ይፋዊ ዲፕሎማሲያዊ ግንኙነት ከተጀመረ ከ60 ዓመታት በላይ ተቆጥሯል። ይህ የሁለቱ ሀገራት ግንኙነት ደግሞ አሁን ከሁለትዮሽ ወዳጅነት ባለፈ በዓለም አቀፍ ጉዳዮች ላይ በጋራ እንዲሰሩ ምቹ ሁኔታን ፈጥሯል። በ3ኛው የህንድ አፍሪካ ፎረም የመሪዎች ጉባኤ ላይ እየተሳተፉ የሚገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከህንዱ ጠቅላይ ሚኒስትር ሻሪ ናርዳሪ ሞዲ ጋርም በኢኮኖሚያዊ ግንኙነት ላይ ያተኮረ የሁለትዮሽ ውይይት አድርገዋል። ውይይቱን የተከታተሉት በህንድ የኢትዮጵያ አምባሳደር ወይዘሮ ገነት ዘውዴ እንደገለጹት ኢትዮጵያ በተለይ የምግብ ዘይት ማምረት የሚያስችሉ የቅባት እህሎችን በስፋት ወደ ህንድ ገበያ መላክ በምትችልበት ሁኔታ ላይ በጋራ መስራት እንደሚፈልጉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለህንድ አቻቸው ገልጸውላቸዋል። በመተባበርና መጠቃቀም ላይ የተመሰረተው የህንድ ኢትዮጵያ ግንኙነት ኢትዮጵያ በሁለተኛው የእድገትና የትራንስፎርሜሽን እቅድ ለያዘቻቸው ግቦች ከፍተኛ ጠቀሜታ አለው ብለዋል ጠቅላይ ሚኒስትር ኃይለማርያም። ጠቅላይ ሚኒስትሩ እንዳሉት ህንድ በትምህርትና ስልጠና በተለይም በኢንፎርሜሽን ቴክኖሎጂ እና በምግብ ማቀነባበር ላይ ከህንድ የባለሙያ ድጋፍና ስልጠናን በስፋት ትፈልጋለች። ጠቅላይ ሚኒስትር ሻሪ ናርዳሪ ሞዲ በበኩላቸው ኢትዮጵያ በአሁኑ ወቅት እያስመዘገበች ያለችውን እድገት ሀገራቸው እንደምታደንቅ ገልጸው ይህም ለሌሎች የአፍሪካ ሀገሮች በምሳሌነት የሚጠቀስ ነው ብለዋል። የኢትዮጵያ ግብርና ምርቶችን በተለይም የቅባት እህሎች በሀገራቸው በስፋት በገበያ እንዲቀርቡ አስፈላጊውን ድጋፍ እንደሚያደርጉም ተናግረዋል። የቅባት እህሎቹን በጥሬ ዕቃነት ከመላክ ባሻገር የዘይት ምርቶች በኢትዮጵያ እየተመረቱ ወደ ህንድ የሚላክበት ሁኔታ እንዲፈጠርም ባለሙያዎችን በመላክ ከኢትዮጵያ ጋር በትብብር እንደምትሰራም ጠቅላይ ሚኒስትሩ አረጋግጠዋል። ኢትዮጵያ ለያዘቻቸው ግቦች ስኬታማነት ህንድ ለአፍሪካ በቀጣዮቹ 5 ዓመታት በብድር ለመስጠት ቃል ከገባቸው 10 ቢሊዮን ዶላር ውስጥ በተለይ ለባቡር ፕሮጀክቶች ማስፈጸሚያ ተጠቃሚ ትሆናለች ብለዋል። በቴክኖሎጂ ሽግግር በኩልም ሀገራቸው ከኢትዮጵያ ጋር በቅርበት እንደሚሰራ ጠቅላይ ሚኒስትር ናርዳሪ ሞዲ ቃል ገብተዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰኢድ ሙሄ ከህንድ ኒው ደልሂ።